ሰላም ጤና ይስጥልኝ የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬው ለታ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል የኦሮሞ ፌዴራላዊ ኮንግረስ ገለጸ። ኦፌኮ መንግስት ሰሞኑን በአዲስ መልክ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና ሀገሪቱን ለተጨማሪ አደጋ የሚያጋለጥ እንጂ ዘላቂ መፍትሄ የማይሰጥ ነው ብለዋል። በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ እንደሚያምንም አስታውቋል። በአጎራባች የኦሮሚያና የአማራ ክልሎች መካከል የሰላምና ጸጥታ ችግር እየተባባሰ ነው ያለው መግለጫው፣ ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት መስፋፋት ተግባር ላይ ተሰማርተው ይገኛሉ ሲል በመግለጫው አስታውቋል። እነዚህ ኃይሎች ሰላማዊ ሰዎችን በመግደል አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ ግጭት ቀጠና እየለወጡት እንደሚገኙ፣ በተለይም ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳን እየተካሄደ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል ብለዋል። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጡት መግለጫም ይህንኑ ያረጋግጣል ሲልም ገልጿል። ይህን ወረራ የሚያካሂዱት ከክልሉ መንግስት እውቅና ውጪ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ ያለው ኦፌኮ፣ እንዲህ ያለው አሰራር ህገ መንግስቱን ከመጻረር አልፎ የሁለቱ ክልሎች ወንድማማች ህዝቦች ወደ ለየለት ጦርነት እንዲገቡ በር የሚከፍት መሆኑን አበክሮ አስጠንቅቋል። ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ቀድሞውንም ባልሻረ ቁስል ላይ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋ እንደሚችል ሁለቱም ወገኖች ሊገነዘቡት ይገባል ሲልም ገልጿል። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረገው ጦርነት ሀገሪቱን ለብተና የአፍሪካ ቀንድ ደግሞ ለከፋ አለመረጋጋት የሚያጋልጥ መሆኑ ታውቆ ይህ ድርጊት በአስቸኳይ እንዲቆም ኦፌኮ ባወጣው መግለጫ ጠይቋል። በግል ባንኮች የከፈቷቸውን የባንክ ሂሳቦች በሙሉ እንዲዘጉ ታዘዙ። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡ ታዟል። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው የተባሉ መስሪያ ቤቶች በጻፈው ደብዳቤ በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወሰድባቸው አስጠንቅቀዋል። በገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ የተጻፈው ይህ ደብዳቤ በመንግስት የፋይናንስ አስተዳደር አዋጅና የሚኒስትሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ወይም ገቢ የሚደረገው በብሔራዊ ባንክ ወይም ብሔራዊ ባንክ በሚወክለው ባንክ እንደሆነ አስታውቋል። በዚህ ድንጋጌ መሰረት የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክን ብቻ መሆኑን የሚኒስትር ዴታው ደብዳቤ ያመለክታል ሲል ሪፖርተር ዘግቧል። ሆኖም በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች የመንግስት ገንዘብ ለማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውንና ይህንን ማቋረጥ እንደሚኖርባቸው በመታመኑ እርምጃው እንደተወሰደ ተገልጿል። ህወሓትን ይደግፋሉ ተብሎ ተዘግቶ የነበሩ ሆቴሎች ተከፈቱ። በሽብርተኝነት የተፈረጀውን ህወሓት ይደግፋሉ ተብሎ ከስምንት ወራት በላይ ተዘግተው የቆዩት ሆቴሎች በአነስተኛ ወለድ ብድር እንደተመቻቸላቸው የኢትዮጵያ ሆቴልና ማርኬቲንግ ማህበር አስታውቋል። ሆቴሎቹ በዋነኝነት ገንዘብ በማሸሽ በጦርነት ወቅት ከህወሓት ጎን በመሆን በፋይናንስ በማገዝና በመሳሰሉ ጉዳዮች በመጠርጠራቸው ታሽገው ቆይቷል። ከስምንት ወራት በላይ ለሆነ አገልግሎታቸውን ሙሉ በሙሉ አቋርጠው የቆዩት ሆቴሎቹ ከ2000 በላይ ሰራተኞች እንዳሏቸውና ካለፈው ሳምንት ጀምሮ ወደ አገልግሎት መመለሳቸው ታውቋል። ተዘግተው ከነበሩት 10 ያህል ሆቴሎች መካከል ካሌብ ሆቴል፣ አክሱም ሆቴል፣ ሆሊዴ ሆቴል፣ ሃርመኒ ሆቴልና አዲሲኒያ ሆቴል ይገኙበታል። የአዲሲኒያ ሆቴል ባለቤት ወይዘሮ ሀዲስ ገብረ ማርያም ሆቴሉ ተዘግቶ በቆየበት ወቅት ከፍተኛ ኪሳራ መድረሱን ተናግረዋል። በተለይም ከአፍሪካ ህብረት ጉባኤና ከዳያስፖራ ወደ ሀገር ቤት መምጣት ተያይዞ የሆቴል ዘርፍ መነቃቃት ያሳየበት ጊዜ ቢሆንም ሆቴላቸው አገልግሎት ባለመስጠቱ ተጠቃሚ መሆን አለመቻሉን ገልጿል። አዲሲኒያ ከ120 በላይ ሰራተኞች እንዳሉት የገለጹት ወይዘሮ ሀዲስ የሰራተኞቹን ደሞዝ መክፈል የቻለው ሆቴሉ ከታሸገበት ጊዜ ባለው አንድ ወር ብቻ እንደነበር ተናግረዋል።
ከስራ ውጪ የቆዩ ስራተኞች ሆቴሉ መከፈቱን ተከትሎ ወደ ስራቸው ተመልሰዋል ብለዋል። የሆሊዴይ ሆቴል ማናጀር አቶ ፈቃዱ አብርሃም በበኩላቸው ሆቴሉ ተዘግቶ በነበረባቸው 8 ወራት ውስጥ የነበረውን ደንበኞች በማጣቱ በድጋሚ ደንበኞችን ለማግኘት ፈታኝ እንዳደረገበት ገልጿል። በአገልግሎትም ዋጋም በስራ ላይ ከቆዩ ሆቴሎች ጋር ሲነጻጸር ዝቅተኛ ሲሆን ማስተካከያ ለማድረግ መቸገሩን አስረድቷል። ሆቴሎቹ ለበርካታ ጊዜያት ተዘግተው በመቆየታቸው የደረሰባቸውን ኪሳራ ታሳቢ በማድረግ ከብሔራዊ ባንክ ጋር በመነጋገር ብድር እንደተመቻችላቸው የኢትዮጵያ ሆቴልና ቱሪዝም ማህበር ፕሬዚዳንት አቶ ጌታሁን አለሙ ገልጸዋል። በአነስተኛ ወለድ የተዘጋጀው ብድር በተለይም ተዘግተው በመቆየታቸው ለሰራተኞች ደመወዝ መክፈል ያልቻሉ ሆቴሎችን ለስራ ማስኬጃነት እንዲጠቀሙበት በማገዝ የታሰበ መሆኑን ገልጸዋል። ብድሩ በ5.5% ወለድ የተሰጠ መሆኑን፣ ለእያንዳንዱ ሆቴል 5,000,000 ብር እንዲሰጥ መወሰኑን ገልጸው የመመለሻ ጊዜው ከ1 ዓመት ተኩል እስከ 2 ዓመት እንደሚሆን አስረድተዋል። ህወሓትን ይደግፋሉ ተብሎ የተጠረጠሩትን ሆቴሎቹን ጉዳይ የሚመለከተው ፍትህ ሚኒስቴር እስካሁን ውሳኔ አልሰጠም። ሆቴሎቹ ለአገልግሎት ክፍት ቢሆኑም የወንጀል ተሳትፏቸው በምርመራ ላይ መሆኑንና ሂደቱም እንደሚቀጥል የፍትህ ሚኒስትር ዴኤታው አቶ ፈቃዱ ጸጋ ተናግረዋል። ማስተዳደር መቆጣጠርም ሆነ ማሸግ ውስጥ ፍትህ ሚኒስቴር ተሳትፎ እንደሌለውም አክለዋል። በደቡብ ክልል ደቡብ ኦሞ ዞን ጅንካ ከተማ ትላንት በተፈጠረ ሁከት አንድ ሰው እንደተገደለ የዞኑ አስተዳደር ገልጿል። በከተማው ሁከት የፈጠሩት በዞኑ ውስጥ የሚገኙ አሪ ብሔረሰብ ራሱን ችሎ በዞን እንዲደራጅ የሚጠይቁ የአሪ ብሔረሰብ ጎሳ አባላት ናቸው ተብሏል። ሁከት ፈጣሪዎቹ በግጭቱ በከተማ ውስጥ በርካታ መኖሪያ ቤቶች እንዳቃጠሉ ነዋሪዎች ተናግረዋል። ሁከቱን ተከትሎ መከላከያ ሰራዊት ወደ ከተማዋ ገብቶ የማረጋጋት ስራ እየሰራ እንደሆነም ተገልጿል። በፈረንሳይ ፕሬዝዳንታዊ ምርጫ ማክሮን እና ማሪን ሌፔን ለፍጻሜ ደረሱ። በትላንትናው ዕለት በፈረንሳይ የተካሄደው 12 ተፎካካሪ ፖለቲከኞች የቀረቡበት አንደኛው ዙር ምርጫ 2 የመጨረሻ እጩዎች የተለዩበት ሆኖ ተጠናቋል። በዚህም ቀደም ሲል እንደተገመተው ከ12ቱ ተፎካካሪ ፓርቲዎች መካከል ማክሮን እና ሌፔን ከፍተኛ ድምፅ በማግኘት ወደ ሁለተኛ ዙር ማለፋቸው ታውቋል። ሁለቱ እጩዎች ለፕሬዝዳንትነት እጩ ሆነው ሲቀርቡ ይህ ለሁለተኛ ጊዜያቸው ሲሆን፣ ምርጫው በተለይም ለማሪን ሌፔን የፖለቲካ ሕይወት የመጨረሻ ሩጫ ሊሆን እንደሚችል ተገምቷል። 97% የሚሆነው ቆጠራው ተጠናቋል በተባለው የትላንት ምርጫ ከጠቅላላ ድምፅ ሰጪዎች 27.3% የሚሆኑት ለማክሮን፣ 23.9% ለማሪን ሌፔን እንዲሁም 21.7% የግራ ዘመን ፓርቲን ለሚመሩ ዣን ሉክ ሚሊቾን ድምፃቸውን ሰጥቷል። ከውጤቱ በኋላ በሁለተኛው ዙር ከባድ ፈተና እንደሚገጥማቸው የተረዱት ኢማኑኤል ማክሮን በፍጹም እንዳትሳሳቱ፣ ምንም እርግጠኛ የተሆነበት ነገር የለም ሲሉ ለደጋፊዎቻቸው ስሜት የታከለበት ንግግር አድርገዋል። ሶስተኛ በመሆን ያጠናቀቁት ወደ ሁለተኛው ዙር ሲያልፍ የቀሩት ዣን ሉክ በበኩላቸው ፈረንሳውያን በፍጹም ድምፃቸውን ለቀኝ ዘመን መሪዋና ስደተኛ ጠል ለሆነችው ሌፔን መስጠት የለባቸውም ሲሉ መክረዋል። ሌፔንና ማክሮን ከወዲሁ ከፍተኛ የምረጡኝ ቅስቀሳ ውስጥ ገብቷል። ሌፔን ከማክሮን ደጋፊዎች ውጪ ያሉ ፈረንሳውያን በሙሉ ድምፃቸውን ለሳቸው እንዲሰጡ ተማጽነዋል። ትንንሽ ድምፅ ያገኙ ፓርቲዎችና ደጋፊዎቻቸው ድጋፋቸውን ለማሪን ሌፔን ከሰጡ ማክሮን የማሸነፍ ዕድላቸው አጣብቅኝ ውስጥ ሊገባ እንደሚችል ተገምቷል። ፕሬዚዳንት ኢማኑኤል ማክሮን በፈረንሳይ ታሪክ በ39 ዓመት የወጣትነት ዕድሜ የፕሬዚዳንትነትን በትረ ሥልጣን የጨበጡና ፈረንሳይን በመምራት ላይ ይገኛሉ። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።